እንደ ባለፈው ልሸውጂ በመንገድ ቀይሪ ልጄንም ልታገኚ አትመሪም እቺ አራ ሊበላ ያንቺ ፍቅር ይቅ ለቀቂ ለቀቂ ወከን ወንድማ ወከን ወንድማ ለምርዳኝ በእናታችን አጥንት ይዣ ሳራ ምንድነው ባሌላ ያታስፈርድበት ለልጆቼ ስትረን ወንድሜ ወከን ወንድማ ለምትወደው ነገር ለማጸን ሳራሽ ተነሽ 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 እሺ ካላልከኛ ልነሳ ወከን ወንድሜ ቤቴን አታፍርስ እኔ ምንም ማድረግ አልችልም ህግ ህግ ነው ታካለ አውቃለሁ ሁሉ ነገር ህግ ጋር አልደረሰ ነገሮቹ በሙሉ አንተ ጋር ናቸው ወከን ወንድሜ እርዳኝ ቆይ እሺ እነቱን እስከመቼ ደብቀን እንኖራለን አንተ ከረዳ እነቱን እንዳወጣ ፈጣሪን ማጸናል ወከን ወንድማ ለምርዳኝ አንተ ብቻ ነህ ተስፋዬ ካንተ ሌላ ሌላ ተስፋ የለኝ ወከን ወንድሜ እርዳኝ የልጆቼን አባት አስፈታልኝ ወንጀለኛውን ለፍርድ መናቀርበት ቀን ነው አሁን ይቀርን አጠቃላይ ላንተ ሪፖርት ማቅረብ ብቻ ነው ይሄን መረጃ ጨምራችሁ ነገ ለፍርድ እናቀርባለን ዛሬ ያገኙት የቪዲዮ መረጃ ነው 3 ወር የለፋንበትን ኬዝ በስተመጨረሻ መቋጫ አገኘን ማለት ነው አክስቴ ምን ላደርግ ብለሽ ነው? ሞገስ እንደሆነ በቀን በቀን ያመዋል። ምን ዋጋለው ብለሽ ነው? አይ አባት ከዚህ ሁሉ ጊዜ በኋላ ልጆቼ ሲላ አፍረም እኛ ምን ይቀር እንለዋለን? ይቀርም ማለት ካለባት ማየናት እሱን ደሞ እዛው ጊዜ ሩጋ ሲገናኙ ይቀር ይባባላሉ። የሱ ገንዘብ ገደል ይግባ። አዎ በላባችን ጠብ አድርገን ሰርተን እኛው እናገኘዋለን እሱን ደሞ ማያስተምራናለች ፍቅር ፍቅር ከቤት አትውጪ ብየሻል ነበር የት ሄደሽ ነው ሞገሴ ደሞ ቃኑ ሙሉ ተቀመጥኩልህ አይደል ታፈንኩኩ ትንይ ዞር ዞር ብዬ ልምጣ ምን አይነት ኃጢአት ነው እጅሽና ስር ያለከሽ ይሄ ኃጢአት አይደለም ጥበብ ነው ስሜ ጥበብ ማለት ይሄ መስረቅ ነው መስረቅ አይደለም የፈለከው ለትለው ትችላለህ አስቀምጪ ታበላሻለሽ ምንድነው እናንተ ተነስተታችሁ ቹቹ ቹቹ እንደውሻ የምትሉኝ
ካለ ምን አባቴ ጋር ሄዳለሁ? አባቴ ያሳጣሽ። አባቴ የሚባል ነገር የለሽም። ከሀያ አመት በኋላ ልጆቼ ስላለ አባት እውነት መሰለሽ? አባትሽም እናትሽም እማዬ ነበረች። በ1992 ተሻሽሎ በወጣው የኢፌዴሪ የወንጀል መቅጫ ህግ መሰረት በመንግስት ስራ ላይ በሚፈጸሙ ወንጀሎች በአንቀጽ 414 ከባድ የእምነት ማጉደል ጉቦ በመቀበል ወንጀል ጥፋተኛ መሆናቸው ስለተረጋገጠ በ9 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል። እንኳን ደስ አለ። ልጆቼን ያለ አባት እኔን ደግሞ ያለ ባል አስቀር። ሳራ፣ የአባታችን ታሪክ ታውቂ የለ እንዴ? እኔ እናንተ የአንድ አባት ልጆች አይደለም፣ ጠላቴ እንጂ ወንድሜ አይደለም። አክስቴ ሃሎ፣ ትንሿ ምን ሆንሽብኝ? አክስቴን አንቺ ጋር መምጣት ፈልጋለሁ። እዚህ ሁሉም ጠልተውኛል። አይ ያቺ እጃ መልሽ አለቀቀችሽም። አክስቴ ደግሞ እናስ ምን ያገናኛቸው? በቃ እኔ አባቴን ማወቅ ፈልጋለሁ። ምን እንዳይሰሙሽ። ከሰላም ጋር ስለ እሱ ስናወራ ነበር። እኔ ከዚህ በኋላ ስሙን ባነሳባት ሁለተኛ እንደማታነጋግረኝ ነው። ደግሞስ ምን ተገኝ አባቴ የምትይው? እሺ በቃ አንቺ ጋር ልምጣ። አይ ትንሿ ብትመጭልኝ አግኝቼ ነው። ያቺ የእጃ መልሽን ምን አደርጋታል? በተከበርኩበት ሰፈር ታዋርጅኝ ነው? አክስቴን አንቺ የሚያስከፋ ምንም ነገር አላደርግም። ቃል ከገባሽልኝ ነይ። ያችን መልሽን ግን እዛችው ቁጭ አርገሻት ነው። እሺ አክስቴ። እሺ ከሱፍና ክራባት የሚገላግለኝ ነገር ነው። አንተ ቆይ ለምንድን ነው ስራውን ወደ ማሰራው? የሰው ገንዘብ መቁጠር ነው የሚወደደው? ለነገሩ እኔም ስራ እንደዛ ነው ጠልቼው አላውቅም። የሳራ ነገር በጣም ከባድ ነው። ስልክ ደውዬ ሁሉንም ነገር ነግራት አስቤ ነበር፣ ግን ያው ለአባታቸው የገባህላቸውን ቃል ኪዳን ስለምታስታውስ ስትረጋጋ ይቅር ትልሃለች። አትልም። አባታችን በዘራፊዎች እጅ መገደሉን እረስተዋለች። አይዞ፣ ሁሉም ነገር ጥሩ ይሆናል። ቆይ እንዴት ነው አንድ ግቢ ውስጥ ከእናት ልጅ ጋር እንደ ጠላት ለንታ አብረን የምትኖረው? ህፃናቶች እንኳን ሰላም አይሉኝም። ለምን ለጥቂት ጊዜ ረፍት ወስደህ ከከተማ አትወጣም? ጭራሽ በጭንቀት ልበድ? አንድ ለሆነ ነገር ምንድነው የሚያስጨንቀው? ልትሄጂ ነው? አዎ እባክህ፣ እዛው አዲስ አበባ ይሻለኛል አባቴ ጋር። አምን ትመለሻልሻ? አዎ። ማታ አራትም ሰዓት በላ ነው ያደረችው። ትሪሻ ብለሽ ቀስቅሻት።
ሰሞኑ ማታቆም ቁጣ ደራረብ ነው። ሰላም እንጀራ ለንዴ? አለ ስንት እንጀራ? ሁለት አርጊ። ፍቅር የለችም ማለት? ሞገስ ጉድ ሆነን ፍቅር ታቀሳለ ሴት አይታጣቅም እንዴ? ምን ሆነ ሀራንት? ሴት አይታጣቅም እንዴ? ያፈጣል እንዴ? ምን አይነት ጅብ ነው? ሂሳብ አውጡ እስኪ። አረ ፍሬንድ ይደብረ ሀንገስ እንዳይቀጥ። ከፈለግሽ ጋቢና ትቀላለሽ። አጣ የለውም እባክህ። ሽዋ መጣች። አክስቴ እንዴት ነሽ? እንደምን ነሽ ወይ? አለሁልሽ አክስቴ። እንዴት ነሽ? ሰላም ነሽ ወይ? አቤት። እንዴት ታውቃለሽ? አጅተሽልኝ እንዴ? አስናቁ እቻትልሽ የእህቴ ልጅ ትንሿ ምልሽ እሷን ነው። ይቺ ነው? አዎ። ወይ እንዴት ቆንጆ ልጅ ናት። እንዴት በጊዜ መጣሽ? በጠዋት ነው የወጣሁት። አስናቅ ቦርሳሽን ትረሻዋለሽ። ያዥ። አረሳው ባዩሽ፣ አረሳው። ሌብነት ምን ማለት እንደሆነ ታውቃላችሁ? ኧረ በደንብ። ከዚህ በፊት ነግረን የለ እንዴ? እኛ እኮ መስረቁን እንኳን ብፈልገው ተይዘን አንተ ፊት መቅረብ ምን እንደሆነ ስለምናውቅ አናደርገውም። ነገር ግን ያው አንዴ ሰው የሚያወጣልስም ኮሽ ባለ ቁጥር ሰዎች ትኩረታቸው አንተ ጋር እንደሆነ ያደርገዋል። እና አልሰረቅንም እያላችሁ ነው? እናቴን ይንሳኝ፣ አልሰረቅን። ባለፈው አንተ ስራ ስሩ ባልከን መሰረት አንድ ፎቅ እየገነባ ድንጋይ ስንሸከም ነው የምንኖር። ገና ለገና ከዚህ በፊት ስለሰረቅን ሁሌ ሌቦች እንባላለን። እሱ በኋላ የሚጠራ ነው። ባዩሽ ጋር መሆኑን አውቀሻል አይደል? አሁን ያንቺ ማልቀስ ምን የሚሉት? እናቴ ብትኖር ምን ትለኝ ነበር? አደራዋን በላሁኝ፣ በእህቴ ላይ እጄን አንሳሁኝ። ዋናው እሷ ሰላም መሆኗ ብቻ። ወይ ልሂድ እንዴ? ወይ ትንሿ፣ ምን ነው ጫማሽን ውጭ ብታወልቂው? አክስቴ ኮፒስ ነው።
አክስቴ ለሰውዬው ደወልሽለት? የትኛው ሰውዬ? አባታብዮ ነው። ተነጋግረን ጨርሰን ይለ እንዴ? ግን ከመርሽ ነው ትንሽዋ ልታገኝ? እስኪ ለው ምን እንደሚመስል ዘር ማውቅ እኮ ጥሩ ነው። ምን ነው? ምንም። ሰላም ከሆነ እኔም እሱም ሰላም ነው የምንፈልገው። እህትሽ ከሰማች ግን ሰው አታድርገኝ። ማን ይነግራታል እሷ? እንደዚህ ከሆነ ልደውልለታ። ሃሎ፣ እንዴት አመሸ? ባዩሽ ነኝ። ምን ነው ባዩሽ ከመሸ? ሰላም አይደላችሁም እንዴ? ልጆቼ ምን ሆኑ? የምስራች ይዤ ነው። ትንሿ ልጅ አባቴን ካላገኘው ብላ መጣለች። ሃሎ፣ እውነትሽን ነው ባዩሽ? ልጄንም ብላ መጣች? አዎ፣ መቼ ይዣት ልምጣ? ምን ቀጠሮ ያስፈልገዋል? ዛሬውኑ መኪና ልካለሁ። አሁን አሁንማ እየመሸ ነው። ግን እርግጠኛ ነሽ ባዩሽ ልጄንም ብላ መጣለች? እውነቴን ነው፣ ነገ ታገኛታለች። በልሽ ደህና ደር። ሆ ወልደ የትም የጣሉትን አሁን ለማየት መባባት። ተይ ነገ በጠዋት እንሄዳለን። በጠዋትማ እንሄድም፣ ሌላ ቀን ቀስ ብለን አስበንበት እንሄዳለን። ሄሎ። አቤት። የት አካባቢ? የኛ አባሎች በቦታው ደርሰዋል? እሺ እሺ፣ በአደቃ ውስጥ መጣል ምንም አይነት መረጃ እንዳይጠፋ። ና እስኪ ፈላው። ፈላው እዛ ጋር ምንድን ነው? ቤት ተዘርፎ ነው። አከሲ በልካው። እየሰራችሁ ነው? ኧረ እኛ ምንም አላደረግንም። ዝም በል! ክፍተ ጭራሽ በጠራራ ፀሐይ ኪስ ማውለቅ ጀመራችሁ አይደል? እሱ እኛንም ገርሞናል። ታዲ ምናልባት አንተን የማያውቁ ሰዎች ይሆናሉ ይህን ነገር ያደረጉ። ወሬ ወሬማ ትችልበታል። የኪስ አውላቂንም የዘራፊንም ዛሬውን መረጃ ፈልጋለሁ። ጣጣ የለውም፣ አብሽር። ከገቡበት ገብተን ነው የምናወጣ። ኧረ እኛ ለእሷ ስንን የቻን ነው ሁሉ እናደርጋለን። ዝም በል ክፍታፍ። እንደምን አልክ? ሰላም አልክ? እንዴት ነህ ልጄ? እንዴት ነው የአየር ሁኔታ? ጎርፍ የቀላቀለ ዝናብ ከላይኛው አካባቢ ጥሏል። ውይ ሰው ተጎድቶ ይሆን? አይ ሰው እንኳን አልተጎዳም። ትንሽ ንብረት ነው የጠፋው። ያንቺን እርዳታ ፈልጌ ነው የመጣሁት።
አገርንና ህብረተሰቡን የሚጎዳ ንብረት ጠፍቷል። ያያሩ ኔታ እየተከታተልን እናሳውቃለን። እሺ ገብ ይበቃ። አቀረዳችሁ? ነነ ላ እድና ውርጃቱ ወይ ቅርሱን ይቀርስ ትያ እንደነህላበት አቦይ ታውቃ ራስ ካስቀደፍክልን በተለይ ሁሉ ቀጥሶ እናን ይጓል እየራሳችሁ ለጥቁም አጣራቱ የነደፉት ጀሎሽ ግን የቺ ተረፈሰ ሰፈር ልጆች ታዩና ይጓል እስተተነሽ ይሄን ሻይ ጠጪ ትኩስ እጽ እኔ ምለው ምን ልሰሪ ዛሄድ እስቲ ንገሪ እስቲ ደሞ አከሲ ጭራሽ ደሞ ምን ልታረግ መጣች ደና ምን ለማረጋግጥ ነው የመጣው ነው ስታይ እንደና መስላለሁ ምን ውስጥ እንደከተት ከገናው ጋር ይሄ ነገር እንደብርድ ሆነባት እንዳይሆን ምናልባት አክም ቤት ይዘናት እንሂድ ግድ የለም ማምጣው እኔ አሳክማታለሁ። ቆይ አክስቴ እንደሱ አይደለም ስንት ነገርን ያበላሻው እዛ ፖሊስ ጣቢያ ሄደን እንደሚሆን ያረጋታል በላውን ንካው ፖሊስ ጣቢያ ምንም ያደራርሰን ነገር የለም የምትፈልጊው ነገር እዚሁ ያድርገን እዚሁ መጨረስ እንችላለን ማዘር እስከዛ ድረስ በዚህ አሳክማት ትንሽው አልቀበል ተቀበዩ እሱ ስባክሱ ግን አልቀረልንም እሺ ስልኬም ጠፍቷል በዚህ ላይ ደግሞ ከክሲ ውስጥም ትንሽ ብር ጠፍቷል ሁሉንም ነገር እዚሁ መጨረስ እንችላለን የትም ሄዳ ያስፈልገን ባለ ሄዱ ባህር ዛፍ ላጥናት ነገ ግን የጠፋባትን ትከፍላላችሁ። ሂዱ ሂዱ። ሄሎ ባዩሽ ትቀልጃለሽ እንዴ? የት አለች የመጣችው? እ? ምን ሆነች? ወይኔ ልምጣ እንዴ? እባክሽ ባይሽ አታስጨንቂኝ። እኔ አይኗን ለማየት እንደጓጓ ታውቂያለሽ። እሺ በቃ ምን አረጋለሁ? አንቺ እንዳልሽ። ቻው በይሽ። አትመጣም እንዴ? ነገ ትመጣለች። ትንሽ ጉንፋን አሟት ነው። ንዴት አሁንም አልበረደ አይደለም? እንዴት በጠራራ ፀሐይ ዘረፋለሁ? ይገርማል። ምን ያሳቃ? አይ ምንም እንዴ ዝም ብዬ ይሄ ቹኩልቹኩል የምትለው ነገር ተውብላ አልሰማልከኝ አይደል? በማያገባ ነገር አትግባ። የራስህ ነገር ራስህ ይወስናል። ዝም ብለህ ቀደም ቀደም አትበል። ለኔ ኮለ ራስህ ብዬ ነው። ለኔ ብለህ ከሆነ በዝምታ ተባበረኝ። እሺ። አሁን ስልኩ ምን አይነት የምትለው ይመስላል? ምን ያቃለ? iPhone 5 ነው ስልኩ። አላልኩ? ትቦስት አስፈልገን ዋተ ነው መስልክሽ። ስማ ማመን አለ ማመን የራስ ጉዳይ ነው። ይጋተተኛል እንዴ? ገና እኮ ከያዝኩት 5 ደቂቃ ያልሞላኝ አዲስ ስልክ ነው የጣልከው። እንደውም ተወግዳኝ ነው። ኖ ለዛ ለማለት እኮ ፈልጎ አይደለም። አላ አይደል ያው ትንሽ ሂሳቡ እሱ አስኬት ታመጣለች። ቀስ እያላችሁ ክፈሏት። ለመሆኑ ስራችሁ ምንድነው? እሱ የህግ ባለሙያ ነው። ፖሊስ ስለሆነ ምን ሆናችሁ? እንደምንውላት እንደምንውላት አምነሽ እንዳትጠጋኝ እንዳትጠጋኝ አንተ አይደብርም እንዴ? እኔ ዘዘኝስ ለብር ስታስብ እንዴ ሙታልኝ ወቀለኝ። የት ሄዱ? አክስቴ ደግሞ ዝም ብለሽ ምን ያስጨውሻል እንዴ? አይቅበት ድመት ገባ ብዬ ነው። ብለሽ ብለሽ ደግሞ ምን ይዘሽብኝ መጣሽ? ትንሿ ፖሊስ የባዩ ዘመድ እኮ ነች። ኧረ በቃ ና እጪ በርድ አይደለች እንዴ? በእናት በርድ ነው። I have a little
ፍቅር ባላለው ያሰለፍ ልጅ ነኝ። ቁርጥ እናቷን ነው የምትመስለው። ለመጣሽ ደስ ብለኛል ልጅ ነኝ። እኔ አንደት ነኝ ያለኝ ስሟ ሰላም ይባላል። እንደም ደሞ ሞገስ ነው። ምን ነው አልጣፈጠሽም እንዴ? ይቀር? አይ እኔ እንደዚህ አይነት ምግብ በልቼ አላቅም። ቀባት ያለበት እኮ ምን ምጣልሽ? ሽሮ አለ? ማነሽ አልማዝ? ሽሮ አለ? ይሄማ ቀባት አለ። እኔ እንደዚህ አይነት ነገር በልቼ አላቅም። ይልቅስ ጫው ሽሮና ውሃ በጥብጥሽ ትሰሪልኛለሽ? እንደዚህ ነው አሰበ ላይ ያደኩት። አባቴ ለምንድን ነው ለሽሮና ጨምት በላ? እሱን ሌላ ቀን ነግርሻለሁ። ጧት ግን ሰዓት ማድረግን ታሳውሻለሽ እንዴ? እንጃ ግን እህቴ አልወደደችኝም። ግድ የለም ውላ ድሮ ትግባባላችሁ። ሄደች አይደለ? ከእንግዲህ ተመልሳ የምትመጣ አይመስለኝ። እግዚአብሔር ያውቃል። ሃሎ ሞገሴ። ፍቅር አንቺ ግን ደህና ነሽ? አለው ለሞገሴ ይውለ ትንሽ ፍራንክ ልከልሃለሁሽ። ሰላምን ከባንክ ሄደሽ አውጪ በላት። ደሞ አጠራቅሞ ትንሽ መታከሚያ ይሆናል። ፍቅር አንቺ እየሰረክሽ መታመጪውን ገንዘብን ያልፈልግም። ችግሩስ ገብተሽ ካየውሽ ግን እንዳላዝንብሽ። ሞገሴ ደሞ የናቴን ቀን ይስጠኝ ስለ ይሄ አቅ ገንዘብ ነው። ደሞ አታስ ምንም ችግሩስ ታልገባም። ፍቅር ሁሉንም ነገር ትተሽ ወደ ቤትሽ ተመለሽ። እህትሽ በለቅሶ ብዛት በሽተኛ ልትሆንብሽ። የጀመርኩትን ስራ ስጨርስማ መምጣት አይቀርም። በቃ ቻው ሞገሴ። ሄሎ ሄሎ ነበር ከሰው ያላማረኝ ስልክ ሊከፍል ላይ መጣ። የሌባ አይነ ደረግ መልሰሽ የራስን ስልክ ልታስከፍዩ ታከስ። ማን ነው ሷራጋው? ከራሱ ሞቶ የራስ ይሆኑ ይል እንዴ? ይቅርብሽ ከዚህ ሰው እየተፋጭ ብፋታው ማይጠረጥረኛል። ይልቁንስ አሁን ምን አለሽ? በዚህ ስልክ ደውይልኝ ብሎሻል። ደውዬለት መጣ። ኧረ ተይ ይቅርብሽ ተይ። እሺ ፍቅር እንዴት ነሽ? ተሻለሽ? ስልኬ ልከፍል ነው አይጠራችሁ? አዎ። የፖሊስ ነገር በኋላ መረጃ ክርክር ምስክር ምናምን ብሎ ጣጣ እንዳያመጣኩ ቢይ። ስትቆይብን ምግብ አዘናል። የምትፈልጊ ነገር ካለ ዘጂ። ጣጣ ነው ምን ይበላል? እንጂን ታጥቤ መጣ።
እኔ በህይወቴ እንደዚህ ቻይን ሴት አጋጥሞኝ አያውቅም። እኔም በህይወቴ ለሴት ልጅ እንዲስቶ ነው አይቻላል። አንተ ሰው ያቸኩል አልኩህ እኮ የተፋዘኝን ስሜት ተሰማኝ አልኩ እንጂ ሌላ ነገር አለኝ አላልኩም አይደል እንዴ? ለነገሩ ለበጎ ነው። እንኳንም ገፍተህ ተፖስት ጀመርክ። እየጠበቅንሽ ነበር። መጥቻለሁ። ለመሆኑ አንተ ስራ ምንድነው? አለቃ ነው እንዴ? አውራደ ጓደኛዬ ነው። ከአንድ አክፍ ጀምሮ አብረን ነው የተማርነው። ያው እንደ ወንድም ነው። ይመቻችሁ። ስልኬን በስልክ ነው ወይስ በብር ነው የምትከፍለው? ተማሪ ነው ሰራተኛ? ምን ስልክ እዚህ ጋር አስቀምጭ ነበር። አረ እኔ ስልክ የሚባል ነገር ያየሁት ነገር የለም። አንተ ውጪ በእኔ ስልክ የሚባል ነገር የለኝም። ማንንም መጠየቅ ትችላለህ። ይምላል እንዴ ደግሞ? እውነት ነው ያየሁት ነገር የለም። አሁን ፖሊስ በጣም የሚያስጠላ። ለምን? እራሳቸው ተነጋግሮ የሚፈቱት ነው። እውነት ነው ማለት ነው። ስልክ የሚባል ነገር የለም። አረ መድኃኒዓለም ምን እኔ ስልክ የሚባል ነገር የለም። አንተ ውጪ የሚችል ሰው ስማ፣ ሌላ ቦታ አስቀምጠህ ከሆነ እስኪ አስብ። እዚህ ቁጭ ብዬ ስልክ አውርቻለሁ። አረ እንዳኒ ዜሁን እያወራበት ነበረ። ሽንት ቤት ምናምን አድርግ። ምናልባት ባንኩኒው ጋር ሄዶ ነበር ስቼክ አድርግ። እንዴ ሊጠፋቻል? እሱንን ያላቅም አንተ ምን ያነፋርቀሃል? እናት ነኝና አስበላኸኝ። እሺ ፍቅር፣ ፍቅር አንተ ለምን ትከታተለኛለህ? ቆይ እንጂ መጨረስን ትሰማለህ? አንተን ካወቅኩ ጀምሮ ችግር ነው እሺ የሚገጥመኝ። ካሁን በኋላ አጠገቤ እንድትደርስ አልፈልግም። ስልኬን ግን ትከፍላታለህ። ስልክሽን እከፍልሻለሁ። አሁን የስራ ጉዳይ ስለሆነብኝ ነው። ለእኔም የስራ ጉዳይ ነዋ። አሁን ስልኩን ለስራ ጉዳይ ነው የምጠቀመው። እሺ ትንሽ ጊዜ ታገሽ። አረ እባክህ አሻራ ምናምን ብለህ ገተታ ስታስገባኝ አይደብርም እንዴ? ትሰማለህ? አልፋታም። እሺ ስልኩን ግን ወስደህ አክስቴ ቤት አስቀምጥልኝ። ከአሁን በኋላ አጠገቤ እንድትደርስ አልፈልግም። አንተ ያለ ውጤት ስታመላልሰኝ አይደብርም እንዴ? አረ አባዬ ዛሬ ሙያ የለኝም። ምን አለ እዛ እስር ቤት ባቆዩሽ ይሻለኝ ነበር። ገና አሁን አንድ የወጣው ጭራሽ እዚህ ጎረም ሳያስቸግረኝ። ወይ ጣጣ ስሜ አንቺ ማን ነው? እኔን ነው ካንቺ ነፈስ እዚህ አካባቢ ታይሻል። የማዊ ዘመንሽ? አዎ ነኝ። ሻንቆ እባላለሁ። እሺ አለቃሽ ነኝ። እሺ ምን ያስቅሻል? አረ ምንም። ስሚ ስለኔ ድፍን ፒያሳ ምን ደክቻለሽ? እሺ እሺ ፕሊዝ። አባትሽ
አይ አይ እዚቹ እዚቹ ቁጭ ብለሽ። ሄሎ። አዎ እመጣለሁ ማታ አዳሪ። ለምንድን ነው የታሰርሽው? የሆኑ ሽማግሌ ናቸው የጡረታ ገንዘቤን ወስደሻል ሶስት ወር ሙሉ ያስጠገረሩ። አሁን ግን ለምን የመጣሁት? ለምን እንደመጣሽ አታውቂም? አባቴን የጠቀመብኝ ታችኛው ሰፈር ተቀናጅተው የሚዘርፉ ዘራፊዎች እንዳሉ ሰምቻለሁ። ዘራፊ ማድሮ ቀረ እድሜ ላንተ፣ ሁሉም ጠግርሮ ነው የሚበላው። አትሸፍኝ፣ ጭራሽ ተባብሷል። አዎ ዛሬ እንኳን ቹንክ ነው የተወሰደብኝ እኮ። ለዛ ነው ቤቴ ደቅ ብዬ ያገኘኝ። ግን ነማን ናቸው? ዛሬ ከስር ተፈተሻል። ግን ከስር ነው የተፈታሹ እና ሰላም ነው። ሁሉንም እቃ አስረክባትና ዛሬውን ስራ ትጀምር። እሺ እኔ እዚህ ምንም አይነት ክስ አልፈልግም። እሺ አረ እኔ እዚህ አልውልም። ችግር ካለ ደውልላለሁ ወይም ደውል። ትቀልዳለህ እንዴ? አረ እኔ እዚህ አልውልም። አንቺ ልጅ ስርዓት ያዥ። ምንም አይነት ወቀሳ አልፈልግም። እስቲ ከእናቴ ጋር እንዴት እንደተዋወቃችሁ ንገረኝ። እናታችሁ በጣም ጥሩ ሴት ነበረች። እሱን አውቃለሁ። እኔ ትውውቃችሁ ነው ያልኩ። የጅማ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነበረች። እኔም ወደ ጅማ ጎቴን ለመጠየቅ በሄድኩበት ወቅት ነበር ትውውቃችን። ከዛም እናቴ አንተን በማወቀው አድሏ ተቀይሮ የሶስት ዲቃላ ልጆች አሳዳጊና በመጨረሻም በሳት ተለብልቦ መሞት ሆነ። ጠዋ እመኘኝ ፍቅር፣ እኔ እናታችሁን ትቼ በመምጣቴ እንደ እግር እሳት ነው የሚያቃጥለኝ። ይቅርታ አሁን ኮሳሰጠኝ። ግድ የለም እኔ ቅርብ እያለሁ ምንም ቢሆን ስጋ ስጋ አይደል እንዴ? ምን ከውስጥ የምትታቻት ፍቅር? የምን ፍቅር? የልጅቷ ስም እኮ ፍቅር ነው። ያኔ ሶስተኛ ክፍል ተማሪ ያለኝ ሰራኝ ብትዝ ይላል። እንዴት እረሳዋለሁ? እኔ በጻፍኩት የፍቅር ደብዳቤ ተማሪ ፊት ሱሪ ወልቆ የተገረፍከው። ታዲያ ግን ከዛ ጋር ምን ያገናኘው? ያኔ የተሰማኝ የውርደት ስሜት በህይወቴ በፍጹም ተሰምቶኝ አያውቅም። እስከ ዛሬ ድረስ ሴት እንድጠላ ያደረገ አጋጣሚ እንደሆነ አውቃለሁ። ሶሪ ጓደኛዬ፣ በማያገባኝ ገብቼ ጦስ ውስጥ ስለከተትኩ። አንተ እኮ ታውቃለህ ከልጅነት ጀምሮ ነው የበደልከኝ። መጸጸት ካለብህ ለሁሉም መጸጸት አለ። እውነት ለማንኛውም ፍቅር ጭቃ ውስጥ ገብታ ሳያት ሶስተኛ ክፍሉን ታዲያ ውስጥ ያስታወሰች። እውነት በጣም ነው ያሳዘነች። አደጋው በጣም ያሳዝናል። አዘኔታ ሲበዛ ደግሞ ወደ ፍቅር ይቀየራል። ክስ ለመመስረት 11 ቁጥር ተብዬ ነበረ። እዚህ ነው ሰው አለ ሲወጣ ትገቢያለሽ። ስማ የመስረቅ ሶስት ከሚኖር በእጆችን ብቆርጣቸው ይሻላል። ኢንስፔክተር ዘለኔ ጉቡ ምን ባልጻሽው አልተቀበልኩ። ዝም በል ሳጅን። እና ወደ ማረፊያ ተሰደደ። ኢንስፔክተር ለምን እንደሆነ ማተረዳ። እኔ እኮ ጉቡ ምን ባልጻሽው እኮ አልተቀበልኩ። ተረዳኝ እንጂ ዝም ብሎ እኮ እንዴ። ሰላም ነው? ምን 11 ቁጥር ክስ ማለቴ ስልኬን ላስታውስ ብዬ ነው። እና ፖሊስ ጣቢያ ድረስ መታየደች እያልከኝ ነው? አሁን ይሻላል። ተበሳጭቼ ስለነበር ምንም አላናገርኳትም። በእጅህ የገባውን ታስመልጣለህ? ምን ነው በኖርኩ ኖሮ በሰዓቱ እምነግርኩ መፍትሄ እንድፈልግልኝ አለም ስለሚቀለኝ ነው። ምንም ነገር እንድታረግልኝ አልፈልግም። ለምን
እኔ ሁልጊዜ ነገሮችን አበላሻለሁ ማለት ነው? ለምንድነው አንተ ማትረሳው? አብሽ እዛ ቤት ያለው ቻሊስ ተራልኛለህ? አንዴ ያ ፍቅር ፍቅር ሰው ይፈልግሻል። ማን ነው? አንተ ምን ፈለግ? አንድ ጊዜ ላናግርሽ ፍቅር። አንድ ጊዜ ለከሹ ነበራ ቢሮ ድረስ ሄድሽ? አረ በእናትህ ሂጅ ልክሰሶ። ለካፈላጅ ቆራጭ እሱ ነው። ንብረትሽን እሱ መቻል ከፍልም አለ። እኔ አባዬ ይቅርብኝ። ካሁን በኋላ ጠገቤ እንዳይደርስ አጠገው ባልደርስም ፋስ በመሬት በለውሽ። ንብረትሽ እኮ ሊከፈልሽ ግድ ነው። ግድ የለም። በኋላ ነገር አዙሮ ከርቸሌ ቢከተኝስ? ጓደኛዬን አውቀዋለሁ። ስራውን አውቆና ክብሮ የሚሰራ ሰው ነው። ይህ መቼው ከአሁን በኋላ ጠገቡ አልደርስም አጠገቤ እንዳይደርስ ንገረው። ታዲያ እኔ ምን አደረግኩኝ ደግሞ? አንተም ብትሆን የሆነ ምን ረዳት ኢንስፔክተር። ኧረ እኔ ባንክ ነው የምሰራው። ባንኩ በይ መችሽ። ዛሬ ዝም አይደል ለምታድር? አላድርም። ካላደርሽማ ሁሉንም ብርቱካን ያዙ። ስሚ፣ ደሃ ምን እንደሆነ ታውቂያለሽ? የማይሰራ ሰው ሁሉ ደሃ ነው ይላል አባቴ። እሱ ሰርቆ ነው ሀብታም የሆነው። እ? ጥሩ። ደሃ ማለት የማይሰራ ሰው ከሆነ አንቺ ምንድነው ስራሽ? እኔማ ገና ተማሪ ነኝ። አባቴ ነው ሰርቶ የሚያስተምረኝ የሚያኖረኝ። እንደዛ ከሆነ ለአባትሽ አንድ ሌላ ደሃ ትርጉም ንገሪው። አባቱ መንገድ ላይ ትቶት የሄደም ልጅ ደሃ ይባላል በዩ። ስማ፣ በቀን ስንት ብር ትቆጥራለህ? የሰው ስለሆነ ልባለውም። እባክሽ ለምን አትዘርፈውም? ባንኩን ለነገሩ ይሄን ከፍ ጓደኛህ እያለ ምን ታስባለህ? እኔ ምልህ እዚህ ሀገር ባንክ ተዘርፎ ያውቃል እንዴ? አያውቅም። ግን ከምርሽ ነው? አረ ስቀልድ ነው። ምን ላውራህ ብዬ ነው ይሄን ምራቅህን የምትጥበትን ወሬ ላውራህ እንጂ። በላ ብላ። ሰጥች ኖረኝና ከዚህ የተሻለ ብሰጦች ደስ ይላል። የቻይና ነዋ ከኮፒ ብላ። አይ በቃ ሰላማቲኝም ማሚ ምን ፈልግ? ምን ቀረህና መጣ? ላንዳንድ ወጪ እንዲሆንሽ። ላንዳንድ ወጪ እንዲሆነኝ? ገለ ስታበቃ ነው ሳጥን መግዣ እንዲሆን የምታመጣልኝ? ዞር በል ከደጄ፣ በራፍ አትድረስ፣ አልፈልግህ። ይቅርታ፣ ቤት ጠፍቶብኝ ነበር። እዚህ አካባቢ ነሽ? አይ አይደለም። አንዴ እባክሽን ተባበሪ። ፖሊስ ና። በምን አወቅሽ? ማንኛውም የተዘረፈው ቤት እዛ ጋ ነው። እዚህ ጋ ምንም አትሰራ። ደግሞ ትንሽ አረጋጋቸው።
ላለቃ ደግሞ ንገረው ሌባ ይሰረቀበት አይካፈልም ብለውሽ። ሌባ ይሰረቀበት ቦታ አይካፈልም። እኔ ንገረመኝ እንዴት ፖሊስ መሆኔ እንዳወቀች ነው? ባለፈው መጣች ግዜ አይታለች ማለት ነው። በዛ ላይ ከቤቱ ኬስ ጋር በተያዘ ማትረሳ ወደ ደርሶባት ይርማል። ምንም ሆነሽ ግን አትመስልም። ለማንኛውም ምርመራ ይቀጥል። ወንጀለኞችን በፍጥነት መያዝ አለብን። አየኔ ቆንጆ ጻሃውልኛ ነው አይደል? ለምን ቀዝቃዛ ነገር አልጋብዝሽ? ይትሻለሃል ደስ ያለሽ ቆንጆ። አንተ ራስህ ምን ሆነ ነው? እኔ ማስሮጭ ነው ያረኩት። እኔም ሲሮጥ ሮጥኳ። አይጦቹ እስካሁን ከጉድጓዳቸው አልወጡም። ገና ነው። ብርዱን ፈርተው መሰለኝ። ግን ተመሽጎ አይቀሩ። አንበሳ የኔ ልጅ፣ ካላስቸገርኩ አማርኛ እና ሂሳብ መጽሐፍ ብገዛልኝ ደስ ይለኛል። ኧረ አላስቸገርክም። ሁለቱም ነገ ይዤ ልመጣ። እሺ። እነባዩሽ ቤት ያለችው ልጅ ታውቃታል አይደል? አዎ፣ ባለፈው ለታ ጭቃ ውስጥ የገባችው ልጅ። አዎ። ትሄዳለች እኮ። የት ሄደች? እዚህ እኮ አትኖርም። እንግዳ ናት። እንግዳ ናት? አዎ፣ እንግዳ ናት። ሄይ ሰውዬው፣ እንዴት ነህ? አማን ነው? ምን ነው ሰላም አይደለም? ሄደች። ማ? ውስጤ ምን እየተሰማኝ እንደሆነ ምንም ሊገባኝ አልቻለም። የልትሄድ ትችላለች። አክስትየውን አላናገርካቸው? ለእንግድን ከጅማ ነበር የመጣችው። እዚችማ ታዲያ ምን ችግር አለው? እንሄዳለና። የምሬን እኮ ነው። እንኳን እሷን አንተ ስንት ወንጀለኛ መርምረህ የምታገኝ ጀግና አይደለህ እንዴ? ጀስት ሪላክስ፣ እናገኛታለን። ከአባትሽ ጋር ተስማማችሁ? እኔ ምልሽ አክስቴ፣ እናቴ ግን ምኑን አይታውን የወደደችው? ታይ ትንሿ፣ እንዲህ እኮ አይባልም። ዘር አይደለም እንዴ? አረ እኔ እሱ ዘር ከምባል ወፍ ዘራሽ ብባል ይሻለኛል። ምን አይተሽ ነው እስካሁን የተቀመጥሽ? እስቲ በእኔ ሞት ንገሪ። አክስቴ ደግሞ ምን አይቼ እቀመጣለሁ? ይልቅስ አንድ ሁለት ቀን ከአጠባሽ ገልገል በይ። ከየት አመጣሽው? ለታክሲ ምናምን ይሆንሻል ብሎ ነው የሰጠኝ። እሺ እዛይ ሰፈር ዝር እንዳትይ። ምን እንዳየ አላቅም። ፖሊሱ እየፈለገች ነው።
እሱ ሰውዬ ግን ለምን እንደማ ይፋታኝ? ስራ አይደለም እንዴ ምን ይፋታሻል? እባክሽ ተይው። ግሪየሩ ወይ ወዲቱ ቢዋቹ ወከ ለይሲ ነው እርግጠኛ ነኝ ነገር ደሞ ወንድምና አትሽኛ ጋር ይከላከላሉ። እንደምን ነው? ልጆችን ተዋወቃችሁ? ስራ ጥሩ ነው? ቆንጆ ነው። በጣም ቆንጆ ነው። እናንተ ጋር እንዴት ነው? ጥሩ ነው። ጥሩ ነው። ምን ችግር የለም አይደል? ሰላም ነው። እስካሁን ድረስ ሰላም ነው። በጣም ጥሩ ይመስላል። እሺ፣ ምን ታዘዝ? አሁን ስለ ልጆቼ ጉዳይ ለመነጋገር ነው የመጣሁት። ለምን አነገረኝ? እሺ ቤት ነገረኝ። ቤት ነገረኝ። ደሞዛችሁ ሲደርስ የምትጀምሩት እቆ እንዳለ ልነግራችሁ ነው የመጣሁት። እንዴ? አረ ምንድነው? አረ ታዲያ ስለጀን በእናት ስራ አስገባን ዝም አልን እና አሁን ደሞ እቆ ትላለህ እንዴ? ነገ ደሞ ወዱ ልትልቆ ነው። ለማንኛውም እቆ ሲደርሳችሁ ምን እንደምትሰሩ ነው እነግራችኋለሁ። አሁን ስለቻኮልኩ ነው። አረ ታዲያ ነገር ጭራሽ ስለ ባንክ ጉዳይ ቆን ነጋገር ብዬ ነው። ቆይ እናንተ ከኔ ምንድነው የምትፈልጉት? ወክ ያረግን ነጋገር። ምናልባት አይቶ ይልቃል ልጄና ማገጥ ክብለው ደግሞ ከደና ወዳጄ እንዳለጣላ። ምን ነው ትንሹ እንደዚህ አጣድፈሽ ጥራሽ? እኔ እኮ አጠባይን ትቼ ነው የመጣሁት። ፖሊሱ እዚህ ድረስ አልመጣልሽ መሰለኝ። ምን አለሽ? ለምን እንደፈለከኝ እኮ ስላልገባሽ ሊያስርሽ ነው የፈለገው። አክስቴ እሱ ምን ያስረኛል? እኔ ነኝ እንጂ በፍቅር ያሰርኩት። ማንን? ፖሊሱን። አይገርምም? እኔ ልጄ አጠባ አለብኝ ትቼ ነው የመጣሁት። እውነቴን እኮ ነው አክስቴ። አዘናግቶ ወስዶ ከርቸሌ እንዳያወረውሽ። ሄይ ታዲ፣ አማን ነው? ምንድን ነው እስካሁን ለምንድን ይቆየ? እንግዳ ይዤ ነው እባክህ የመጣሁት። ሰላም ነው? አረፋቲም በቃ እኔ እስከዛ ድረስ የሚጠጣ ነገር ይዤ ልምጣ። ቆይ ሶላ አብረን እንወጣለን። ይኸውልህ እኔ ቤት ድረስ የመጣሁት ይሄ ፍቅር ምናምን የሚባል ነገር አይመቸኝም። እሺ፣ በዚህ ላይ ደግሞ አንተ ፖሊስ ነህ። ለምንድን ነው እየተከታተልከኝ ስራ እንዳልሰራ የምታደርገኝ? እኔ እኮ ብዙ ኃላፊነት አለብኝ። ለአንተም ደግሞ ፖሊስ ችክ ምናምን ብትጠብስ ነው የሚሻለ። እኔ እናንተ ጭራሽ አብረን መሆን የማንችል ሰዎች ነን። በቃ ሶሎ እንውጣ። ደሞ ማነሽ? ያደናብራታል ደንባራ ፈረስ። ህይወቴ ሙሉ ላንተ ጥሩ ነው ብዬ ማደርገው ነገር አንድም ጊዜ ተሳክቶልኛል። አዝናለሁ።
መጥሪያ መጣልሽ። ስለምንድን ነው የምታወሪው? ተረጋግጽ። ፖሊሱ መጥሪያ መጣልሽ ሊያስርሽ። ይህ ሰውዬ እኮ አላኖራለኝ። በቃ አንቺ ጠብቂ። መጣ። ቆይ ምግብ ብርድ ልብስም አዘጋጅቼልሻለሁ። አብረን ነው የምንሄደው። አብረን ነው የምንሄደው አልኩሽ። አንተ ግን አንተ ምስራው ስራ ምን አጥፍቼ ነው መጥራት የተላከልኝ? እሺ ነይ ቁጭ በይ። ምን አጠፋው? ቁጭ በይ። ምን አጥፍቼ ነው የተፈለግኩት? ባለፈው እዛ ሰፈር ለምን ነበር የመጣሽው? የቱ ሰፈር? ጭቃ ውስጥ የገባሽበት ቀን። እዛማ ሰው ተሰብስቦ አየሁኝ ነው የሚልኩኝ። አሁን ለምን ጉዳይ ነው የተፈለግኩት? ሄሎ ዳመና ጋርዶታል። ንፋሱ ዳመናን ሊያባረው ይችላል። መብረቅም አለው። በጣም ጎበዝ ይርክም። ንፋሱ ዝናቡ እንዳባረው አድርጊልኝ። አዎ ከመዝነቡ በፊት ሊደርሳል። እሺ እሺ፣ አንድ ቦታ ከኔ ጋር እንሄዳለን። ምናልባት ቀኑ ከቀናን ጭቃ ውስጥ ገፍትሪ ለጣርኩሽ ይቅርታ መጠየቂያ ምክንያት ይሆንኛል። ለዚህ ነው እንደጠራኸኝ። ተነሽ እንሄዳለን። አንቺ ሴትዮ ያምሻል እንዴ? አንደኛ ሽንገብት እሷ ናት ሌባ። ለምን አትዩም? ኧረ ዝም በይ። አሁን እባክሽ ራስሽን ደብቂ። ማንኛውም አሁን ማረፊያ ቤት ቆያለች። አረ ታዲያ እኛ እኮ ስራ ጠሮብን እኮ ነው። አንድ ድል ብቻ። አረ ከዛሬ በኋላ በጭራሽ አይለመደንም። ስራ ያልከንን ስራ በሙሉ እንሰራለን። አንድ ድል ብቻ፣ አንድ ድል ታዲያ። እሱን ቅጣታችሁ ጨርሳችሁ ስትወጡ እናወራለን። ሳጅን ሻውን ደሞ ምንድነው የምንሰራው? ምንድነው የቀረን? ተፈጥሮ ደስ አይልም። ብዙ ጊዜ ብቻ ነው ወቆጣ ነበር። ዛሬ ደግሞ ጓደኛ ባገኝ ብዬ ይዤሽ መጣሁ። እና ለዚህ ነው መጥራይ ላክል አይደለም። እግረ መንገዳችን ነው እዚህ መጣን። ታዲያስ እባላለሁ። ምን ነው በምርመራ አይን አየኸኝ? የምርመራ አይን እንዴት ነው? አዎ እንደምታይ ነው። እኔ የምለው አላማ ዱርዬን ከሀገር ማጥፋት ነው እንዴ? ሀገር ሰላምና የበለጸገች እንድትሆን ሁሉም ሰው መብትና ግዴታው ማወቅ አለበት። ሁሉንም ስራ ታስይዛቸዋለህ? መታረም ያለበት
እስር ቤት ገብቶ የእስር ጊዜውን ጨርሶ መውጣት አለበት። ካንተ መጠንቀቅ ነው። ቀልድ የሚባል አታውቅም ማለት ነው። ሰላም ነው አለቃዬ። ሻንቁ የንቆን ልብ ገዝታ ይኸው ስራ ጀምራለች። አባቷን መጦር ጀምራለች። እድሜ ለዛ ፖሊስ። ስሜ አክስቴ፣ ሰሞኑን ጅማ ሄዳለሁ። ምን ነው ናፈቆሽ እንዴ? አዎ፣ እዚህ በጣም ነው የሚደብረው። እዛ ሂጅ፣ ወንድሜን ብንከባከብ ይሻለኛል። አይ ጥሩ ሀሳብ ነው። በቃ ሌላ ማሰጣልሻለሁ? የለም በቃ አክስቴ፣ እኔ ልሂድ። አረ መንገድ ላይ ዝናቡ ይዝሻል። በይ ደህና ሁኝ። ሰላም። ዝናብ አትጠለይ? ባለፈው ለታሽ ታንቆ አንገትሽን ስታንቅሽ አይቼ ለታዲዮስ የነገርኩት እኔ ነኝ። ሌላስ ምን አየህ? ምን? ባቢ በጣም ተረታዋቂ አውራላት። እስካሁን እኛ አወራን፣ አሁን ደግሞ እሷ ትናገር። እሷ በቃ ምንም ቢሆን እንሰማሻለን። አውራ ተረት ተረት የላምበረት አንድ ሌባና ፖሊስ ነበሩ። እሺ እሺ ሲሏቸው ሁለቱም በየፊናቸው በረሩ። በቃ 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 እስካሁን አብረሽኝ ስለቆየሽ በጣም ደስ ብሎኛል። ወደ ቤት እየሄድኩ ነበር፣ አስመሸብኝ። አባትሽ ቤት ማለት ነው? አባትሽ ቤት ባትለኝ ደስ ይለኛል። ለምን? እስኪ አንድ ጥያቄ ልጠይቅ። የሰውን እድሜና እድል የሰረቀን ሰው በምን ወንጀል ትከሱታላችሁ? አልገባኝም። አሁን አንተ ህግ ባለሙያ ነህ። አንድን ሰው ችሎት አቅርበህ ሌባ ለማለት የግድ ቁሳቁስ መስረቅ አለበት? አዎ። ከቁሳቁስ በላይ መተኪያ የሌለውን ሰው የሰረቀ በምን ወንጀል ችሎት ታቀርበዋለህ? መሽቷል። እንሂድ። ስንት ወጪ ነው ያለብኝ? እኔ ወተት አለ፣ ትምህርት ቤት አለ፣ ዩኒፎርም አለ። ስንት ወጪ ነው ያለብኝ? ምን ላደርግ? አንቺ ሴትዮ በጠዋት ተነስተሽ አትጨቃጨቂ። እኔ ከየት ላምጣ ከዚህ በላይ? አትጨቃጨቂ አትበለኝ። ምን ላድርግ? ይሄንን ስለ ይሄን ሰጠውሽ። ከዚህ በላይ የራስሽ ጉዳይ ነው። የእሷ ልጆች የአንተ ልጆች ናቸው አይደል? እናንተ ምን አገባ? በእርግጥ አያገባኝም። እኔ ልጆች እኮ ነገ የሀገር ተረካቢ ናቸው። ይሄ ደግሞ የኔም የአንተም ግዴታ ነው። ግዴታ ካለብህ ግባ እናሳድጋቸዋ። ና ግባ። ይኸውልህ አስፈላጊ ከሆነ እኮ ህጉም ሊያስገድድ ይችላል። ለሚስትና ለልጆች ህግ ሳይሆን ፍቅር ነው ማስገደድ ያለበት። እሺ ቅርታ ገባኝ፣ አስተካክላለሁ። ወይ የሴቶች ጉዳይ ፖሊስ ነው አይደል?
ሄሎ ሄሎ ፍቅርዬ። ሰላም ይናፍቅሽ? እኔም ናፍቀሽኛል ፍቅርዬ። እባክሽ እና ወደ ቤትሽ ተመለሽ። ሁለተኛ እጄን አላነሳብሽም። አኔ ለሷ አይደለም የደወልኩት ሰላሜ። ሰላሜ ወንዶች ሁሉ እንደኛ አባት አይነቶች ለካ አይደሉም። ፍቅር ያወቅሽው ሰው አለ? ግድ የለም ንገሪኝ፣ ምንድን ነው? ምንም ግን በቃ መምጣት እፈልጋለሁ። ሰሞኑን እመጣለሁ። ፍቅርዬ የተከሰተ ነገር ካለ ንገሪኝ። ግድ የለም እድሜሽ ነው። በቃ ቻው ሰላሜ። ሄሎ ሄሎ ፍቅር ሄሎ። ሞገሴ፣ ይህንን ደብዳቤ ጻፍኩል አንድ ስህተት ብሰራ እንደምታዝንብኝ ስለነገርከኝ ነው። ሞገሴ ልክ ነህ። እኔ ሌባ ነኝ፣ ግን ቁሳቁስ ነው የምሰርቀው። አባታችን ደግሞ የእኛን ህይወትና የእናታችንን እድሜ ነው የሰረቀው። አንተም ሰላምም የእኔን ደስታ ለማቆየት ብላችሁ የሰው ፊት አያችሁ። ሞገሴ፣ አንዴ ብቻ አንተ ዳንልኝ። ሰላምም ከእንጀራ ጋጋሪነት ወጣ እንደ ጓደኞቿ የምትኖርበት ጊዜ ናፈቀኝ። ታዲያ ይህን እያየሁ እኔ እንዴት ቁጭ እላለሁ? ከዚህ በኋላ እንደምትፈልጋት አይነት ልጅ ሆንልሃለሁ። ከዛ ሁሉም ሰላም ይሆናል። ትዝ ይልሃል ልጅ ሆነን ሌባና ፖሊስ ስንጫወት አንድም ቀን ተይዤ አላውቅም ነበር። ብትይዘኝም ጨክና አትቀጣኝም ነበር። በፍቅር ለኖረም አይገባም ቅጣት። ሴቴ ተሰርጓል ያ ጉዳቴ አመሌ ጥፋቴም ብረታርሽ ነኝና ገና ለፍቅር በእኛ በር ላይ ምን ታደርጊያለሽ? በእናንተ በር ላይ መንገድ የለም እንዴ? አይ መንገድ አለ። እኔ ደግሞ እኔን ለማግኘት ፈልገሽ መስሎኝ ነበር። ጅማን አታሳየኝም እንዴ? ጅማ ማየት ፈልጋለሁ። አንቺ ካለሽ በነገራችን ላይ ባለፈው ለተፈጠነው ነገር በጣም ይቅርታ። ሰላሙን ነገሮችን ሳያረጋግጥ ስለሚወስን ነው እንጂ የነገረኝ ነገር እንዳለ ሐሰት ነው። ሐሰት ሆኖ አይደለም፣ ያው ሁሉም ነገር ጊዜና ቦታ አለው። ፍቅር
ዛሬ አንድ ቦታ እንሄዳለን። ለባብሽ አስቀድሜ ያዝኩት አንድ ቀጠሮ ነበረኝ። ከፍተኛ ጉዳይ ነበር የፈለኩሽ። ያን ቀጠሮሽ መራዝመች ወይ ደግሞ ያንተ ለምን ነገር ነው አደረገው? ዘና ነገ እንሄዳለን እንዳትረሽ። ዛሬ የተሰበሰብንበት ዋናው ምክንያት ባንካችን ከእለት ወደ እለት ገቢውን እየጨመረ በመምጣቱ የኔ ማክሲዮን ከፍ ለማድረግ ስለፈለኩኝና በአራት ልጆች ስም ማድረግ ፈልጌ ነው። ይህንንም እናንተ እንድታቁልኝ ፈልጋለሁ። ወዳጆቼ፣ እኔ በዚች ሰዓት የተሰማኝን ስሜት እንዴት እንደምገልጽላችሁ አላውቅም። በተጨማሪ ደግሞ በልጄስ አክሲዮን ኢንስፔክተር ታዲዮስ እባላለሁ። ለአንዳንድ ጥያቄዎች መልስ ለማግኘት ነው የመጣሁት። ምን ልበል? ይሄ ነው እንዴ? ልጅ የዘረፈች ስቄ እንኳን ሳትጨርስ ደስታ የነፈገች ባቀደውኝ ነው እንዴ? የኛን ነገር ህግ የሚዳኘው አይነት አይደለም። ደርሻለሁ፣ እየመጣሁ ነው። ስምህ ማታፍሪ ብትሞች ይሻልሻል። ሌባ ሌብነት ማን አስተማረኝና? እናቴማ በጉልበት ጥሮ ግሮ ማደርን ያስተማረችኝ። የእናቴን ውበት እድሜ፣ የኛን ልጆችን እድል የሰረቀው ለማማ አባቴ ነው። አንድ ነገር ልንገር፣ የወሰድኩት የሀቅ ገንዘብ ነው። ወይስ እሱን ለምኜ እንደወስድ ነበር የፈለጋችሁት? የእናቴን እድሜ ሰርቆ እንደወሰደ የእሱንም ዛፌ መውሰድ ነበር የፈለግኩት። እሱ ነው ሌብነት ያስተማረኝ፣ ሌባ አባቴ ነው። እኔ የሚቆጨኝ መታሰሪ አይደለም፣ ይህን ብር ወንድሜ ጋር ለማድረሴ ነው። እሺ ደግሞ ለዚህ ለቆሻሻ ስራሽ ትከራከርኛለሽ? አባትሽ ደህና ነገር ያስተማረች መሰለሽ? ሌባ ሌባ አይደለም፣ ሌባ አትበለኝ። ሳጅን ሳጅን፣ ና ለፍርድ እስክትቀርብ ማረፊያ ትሰድልኝ። የሚጸጽተኝ አንተን ማወቄ ነው።
ታዲ ልትሄድ ነው እንዴ? ወይኔ ታዲ በቃ ያ ሁሉ ሞራሉ ፍስስ ብሎ ይቅር። ቆይ ምን ሆኖ ነው? ፎንቃ እኮ ነው። የምታፈቅራት ሴት ሌባ እንደሆነች ሰለሞን ነገረኝ። እሷንም ለህግ አቀረብካት? ለነገሩ ሰው የእጁን ፍሬ ነው የሚበላው። በል አሁን ተነስ፣ ቡና ላፍላለሁ። ስራ ከመጀመሪያ በፊት ለረጅም ሰዓት እዚህ ቦታ አቀመጥ ነበር። ፖሊስ ከሆንኩ በኋላ ሰፈሬ አንድም ወንጀለኛም ሌባም እንዳይኖር ቃል ገባሁ። ስራዬ ክፉ አደረገኝ መሰለኝ እንደዛ እንኳን ደም በደም ሆና ሰዓት ፍጹም ልቤ ሊራራት አልቻለም። ኖ ጓደኛዬ፣ አንተ ሁሌም ህጉ የሚለውን ነው የምታደርገው። በዚህ ደግሞ ልትኮራ እንጂ ልትጸጸት አይገባም። ፍቅር ከህግ በላይ ነው ለካ። የደስደስ ልጋብዝ ብለህ የጠራኸኝ አንተ ቡና ልጠጣ ነው እንዴ? ፍቅር ዛሬ ትፈታለች። ተው እንጂ ይገርማል። አንተ የማዕረግ እድገት ባገኘህ ማግስት እሷ ከእስር ትለቀቃለች። እና ምን አሰብክ? ልታገኛት ነው? አረ በፍጹም፣ አይኗን እንኳን የማይበት ወን የለኝም። ግን ትወዳታለህ አይደል? ብዙ የፍቅር ታሪኮች አልፈዋል። ይሄው ዳንኩልሽ። ይሄን አልነበረ የምትፈልጊው ህይወቴ። ሩት ውርቴት ነች። ተፈታሽ? አዎ። እሺ ቁጭ በይ። እሺ ቻይና ሃይ ኮፒ ነው አይደል? እስር ቤት እያለሁ ቅርጻ ቅርጽ ተምሬ ነበር። ይሄ መጀመሪያ ላንተ የሰራሁት ነው። አመሰግናለሁ። እና አሁን ወደ ጅማ ልትሄጂ ነው? አንተ ከፈለክ አልሄድም። ከፈለክ ማለት? ማለቴ እንደ ሌሎቹ ታራሚ ወይ ስራ የምታስቀጥረኝ ከሆነ እና ደግሞ ምን
እኔም ያዘኝ ዞኝ እንጂ ካንተ ይባስኩ ነበር። ለማንኛውም ስራ ትፈልጋለህ? ዘገለውን ጨብታቆም አለቁ ዘገለው? አዎ አንቋል በልዛናና ጠዋት አስጠራኝ። እሺ ሰብኩት ሰግቷል አገኘው የ ሰላም ነው። ከሁሉም ጊዜ በተለየ ወደ ቤት ሂድ። አዎ ሸኝሽ ደስ ይለኛል። ታሰብኩት ሰግቷል አገኘው የማምነው ውስጤ ተረጋግቷል ሞቴ ሰላም አለ ሁሌ ሊባና ፖሊስ ምጫወት Lebanese Mitchell. Lebanese Mitchell.